كتكمت صوست جمره لتكتاتاي صوست قناتوج يجنوت سماعتات مسواتنت لمذكر يميكناونو ذكر اسملكتو يحوحات ليك امنبر دكتور دبلصين جبر ميكائيل مغلج اسطو يتغراي جنوت سماعتات بتغراي حزب لا يتاوجون يجونوسايد ونجل لممكتنا يتغراي حزب هلونا لماسقطل سيلو تجدو بغبو بتورنت كبرنا كفتنيا واغا كفلو الفوال يالوت دكتور دبلصين يهنن ذكر سنذكرم يئنسو ونينا صنات سنقن هياو تاريخاتشو بمورس يجمروتن علاما كغبل مدرس قال يمنغبابت يهونال بلاوال من تهلاون دهنه تغراينان حزب غراين كل متكاتا زي الله يوتوم زخفوا لهزباچو دهنتنا هلونا سيلو متكاليلاتن يوتاچو بمگبر كبر مسواتنت لكفل جگنوي سماعتاتوچاچن يالن يلاقه كبر بمگلص كبر مسواتنتاچو بگلص يتاوجبت مكنيات ياسمزگبوتن دل بمتبق قراطنتاچو ناصناتاچو بمذكر هياو تاريخاچو لمورسنا قالاچو چلا اندمانل قال يمنگبابت نو يميهونو እነዚህ የምንዘክራቸው ጀግኖቻችን በትግራይ ህዝብ ላይ የታወጀውን ጄኖሳይድ ለመከላከል ወደው ሳይሆን ተገደው ወደ ጦርነት በመግባት በታሪክ ላይ ታሪክ ሰርተው ያለፉ ጀግኖቻችን ናቸው። የጀግኖቻችን ብሔራዊ ሀዘን ስናውጅ የታገልንበትን ዓላማ ባልተቋጨበትና ህዝባችን ወደ ቀዩ ባልተመለሰበት አሁንም በትግል መሃል ላይ ሆነን ቢሆንም ነገር ግን የጀግኖቻችን ቤተሰቦች በከፍተኛ ጭንቀት ላይ መሆናቸውን በመገንዘብ ነው ሲሉም ገልጸዋል። ሎሚ ብሔራዊ ሀዘን ወዘሎ ናይ መከታ አልስና ስለት ዛዘመ ይኮነን ይህ በህራዊ ሀዘን የምንዘክረው የመከታ ትግላችን ተቋይቶ አይደለም አሁንም ቢሆን ነጻ ያልወጡ በተላስተር ያሉ ግዛቶቻችንና ወደ ቀዩ ያልተመለሰ ተፈናቃይ ህዝባችን ባለበት ነው የታገልንበትና ክብሩ ዋጋ የከፈልነትን ዓላማ አሁንም ገና ግብ አልመጣም ይሁን እንጂ የጀግኖች ሰማዕታቶቻችን በሰቦች የልጆቻቸውን ድምጽ ባለመስማታቸው ለውራቶች በሀዘንና በጭንቅ ላይ በመወደቃቸው በመገንዘብ ነው በተጨማሪም የትግራይ ህዝብ ተግድሎ ከመጥፋት የታደጉ ሰማዕታቶቻችን ከመዘከር በላይ ሌላ ክብር ባለመኖሩ ነው በመሆኑም ይህንን ብሔራዊ ሀዘን አሁንም በትግል መሃል ያለን እንድናከናውነው ተደርጓል የትግራይ ዳግመ ግንባታ የሚረጋገጠው ቃላቸው ወደ ተግባር ስንቀይረው ነው በማለት ህይወታቸው ገብረው ህይወታችን ያስቀጠሉ ሰማዕቶቻችን የጀመሩትን ፍትሃዊና ህጋዊ ትግልም በአዲስ ወኔ እንቀጥለዋለን ሲሉም አሳስበዋል ነና ህሏት በናቱም መስዋዕትን ነብር ስለዘለና እኛ በእነሱ ህይወት እየኖርን ስላለን ሰማዕታቶቻችን በልባችን አኑረን የሚካስቡበትን መንገድ በየሰዓቱ እየሰራን ቃላችን በተግባር በማሳየት ተገቢውን ሐላፊነት አለብን ሰማዕታቶቻችን የጀመሩትን ያልተቋጨ ጉዳይም ለመፈጸም ከፍተኛ ሐላፊነት አለብን ሰማዕታቶቻችን የጀመሩትን ህጋዊና ፍትሃዊ ትግል ፈጽሞ ሊቆም አይችልም በመሆኑም በአዲስ ወንና በአዲስ መንፈስ እንቀጥለዋለን ትግራይ ልትለወጥና ዳግም ልትታነጽ ከሆነም ቃላቸውን ለመተግበር ለተቀን ልንረባረብ ይገባል